የታላቁ ኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ውሃ ሙሌት መጠናቀቅን አስመልክቶ በርካቶች ተገቢውን ክብር አላገኘም ሲሉ የጠቀሷቸው ሶስተኛ ሙት ዓመታቸው ሊሞላ ቀናት የቀሩት የኢንጂነር ስመኘው ቤተሰቦች በግድቡ ውሃ መያዝ ጉዳይና ዙሪያ የተሰማቸውን መግለጻቸው ተዘግቧል። ዝርዝራችን ሽፋን ይሰጠዋል። የህዳሴ ግድብን አስመልክቶ ለዓለም አቀፍ ደረጃ በሚባል መልኩ የዜግነቱን በአግባቡ ሲወጣ የነበረው ኡስታዝ ጀማል በሽር የውሃ ሙሌቱን አስመልክቶ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስልክ መነጋገራቸውን ይፋ በማድረግ የውይይታቸውን አንኳር ሀሳብ ገልጿል። ወላሂ አንጎዳችሁም ስለሚለው አነጋጋሪ ንግግራቸውም ለመጀመሪያ ጊዜ የተባለውን አዲስ መረጃ ዝርዝሩ ሽፋን ይሰጠዋል። አብን ታላቁ ኢትዮጵያ ህዳሴ ግድብ ለዚህ እንዲደርስ ያደረሱ አካላትን ምስጋና በማቅረብ የብሔርተኝነት አራማጅ ፓርቲዎችን ያልደፈሩትን በመድፈር የፖለቲካ አካሄድ መስመርን በአዲስ መልኩ ማሳይቷል ስለተባለት አዲስ መግለጫውም እንላችኋለን። አትሌት ኃይሌ ገብረስላሴ በዝዋይና ሻሸመኔ ያሉ የግል ተቋማቶች ንብረት ሙሉ በሙሉ መውደማቸውን በማሳወቅ መንግስት ይደጉመኝ ዳግም ይነሱ ዘንድ ሲል አጠቃላይ ደሞን ንብረት ግምትም በገንዘብ መጠን አስቀምጧል። በኮንሶ ዞን የተቀሰቀሰው አዲስ ግጭት ወደ አሳሳቢ ደረጃ እየተሸጋገረ ነው ተብሏል። ውድ ታዳሚያን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ ኢትዮታይምስ የልዩ መረጃ ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮታይምስ ነው። በደረስንበት የስኬት ምዕራፍ ሳንታጠር ድላችንን እያጣጣምን ለላቀ ድል መነሳት ይኖርብናል ተባለ። በታላቁ ህዳሴ ግድብ ላይ በደረስንበት የስኬት ምዕራፍ ሳንታጠር ድላችንን እያጣጣምን ለላቀ ድል መነሳት ይኖርብናል ያሉት ምክትል ጠቅላይ ሚኒስትር ደመቀ መኮንን ናቸው። የሀገራችን ብሔር ብሔረሰቦችና ህዝቦች ባለፉት ዓመታት ለፕሮጀክቱ ስኬት ተሳትፏቸውን በተለያየ መልክ የገለጹበትና ግንባታው ለአፍታ እንዳይገታ የባለቤትነት ስሜታቸውን በቁጭት ያንጸባረቁበት ታሪካዊ የውሃ ሙሌት ምዕራፍ በስኬት በመጠናቀቁ የእንኳን ደስ አላችሁ መልእክት አስተላልፈዋል። ምክትል ጠቅላይ ሚኒስትሩ ዜጎች ለላቀ ድል እንዲነሱም በማህበራዊ ትስስር ገጻቸው ጥሪ አቅርበዋል። በቀጣይም በተቀናጀ የተፋሰስ ስራ የግድቡን ጤንነት የመጠበቅ፣ የግንባታ ስራዎችን የማከናወን፣ የእውነትን መንገድ በማጥበቅ የተፈጥሮ ጸጋችንን ፍትሐዊ በሆነ አግባብ የመጠቀምና የታችኛው ተፋሰስ ሀገራትን ፍትሐዊ ተጠቃሚ እንዲሆኑ የማስቻል ስራዎች ተጠናክረው እንደሚቀጥሉ ጠቁመዋል። በደቡብ ክልል በኮንሶ ዞኑና በአሌ ልዩ ወረዳ የተቀሰቀሰው ግጭት እየተባባሰ ነው ተብሏል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል በኮንሶ ዞንና በአሌ ልዩ ወረዳ አዋሳኝ ቀበሌያት ከባለፈው እሁድ ጀምሮ የተነሳው ግጭት እየተባባሰ መምጣቱን የአካባቢው ነዋሪዎች መናገራቸውን የጀርመን ድምጽ ሬዲዮ ዘግቧል። ነዋሪዎቹ እንዳሉት በአዋሳኝ ቀበሌያቱ በመሬት ይገባኛል ጥያቄ ከቀናት በፊት በተነሳው ግጭት አሁንም ሰዎች እየሞቱ መኖሪያ ቤቶችም እየተቃጠሉ ይገኛሉ። የኮንሶ ክላስተር በተባለ ስፍራ ነዋሪ ነኝ ያሉ የአይን ማኝ ቦርቆራ ቀበሌ ከለንጎ በተባለ መንደር ሰዎች ሲገደሉና ቤቶች ሲቃጠሉ መመልከታቸውን ተናግረዋል። የከለንጎ መንደርን ጨምሮ በእኚሁ አካባቢዎች እስካሁን 13 ሰዎች መሞታቸውን እንደሚያውቁ የአይን ማኙ ገልጸዋል። የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሐሰን ውላሉ በሁለቱ የማህበረሰብ አባላት መካከል የተቀሰቀሰው ግጭት ወደ ሌሎች ቀበሌያት በመስፋቱ በቀላሉ ለመቆጣጠር መቸገራቸውን ገልጸዋል። ኃላፊው እስከ ትላንት ደርሶኛል ባሉት መረጃ 11 ሰዎች መገደላቸውንና በሁለት መንደሮች ውስጥ የነበሩ መኖሪያ ቤቶች ሙሉ በሙሉ መውደማቸውን ተናግረዋል። ከባለፈው እሁድ አንስቶ በአካባቢው የተከሰተው ግጭት ከዚህ በፊት ከታዩት የከፋ መሆኑን የጠቀሱት የመምሪያው ኃላፊ በአሁኑ ወቅት የክልሉ የጸጥታ አባላት ከሀገር መከላከያ ሰራዊት ጋር በመሆን ሁኔታውን ለመቆጣጠር እየተሰራ ይገኛል ብለዋል። በኮንሶ ዞንና በአሌ ልዩ ወረዳ አዋሳኝ ቀበሌያት በተከሰተው ግጭት ዙሪያ የደቡብ ክልል መስተዳድርም ሆነ የክልሉ ሰላምና ጸጥታ ቢሮ እስካሁን በጉዳዩ ላይ ያለው ነገር እንደሌለም ነው የተዘገበው። ኃይሌ ሪዞርት በዝዋይና በሻሸመኔ ከተሞች ለወደመበት ኢንቨስትመንት መንግስት ድጋፍ ካደረገ ወደ ስራው እንደሚመለስ አስታውቋል። የድርጅቱ ባለቤት አትሌት ኃይሌ ገብረስላሴ ለኢትዮ ኤፍኤም እንደተናገረው የድምፃዊ ሀጫሉ ሁንዴሳ ሞትን ተከትሎ በዝዋይና በሻሸመኔ ከተሞች በስራ ላይ የነበሩት ሆቴሎች ሙሉ በሙሉ ወድመዋል። አትሌት ኃይሌ ከዚህ በፊት በእነዚህ ከተሞች የነበረውን ኢንቨስትመንት ማቋረጡን ያስታወቀ ቢሆንም አሁን ግን መንግስት ለወደመበት ከ300 ሚሊዮን ብር በላይ ኢንቨስትመንት ድጋፍ ካደረገለት ወደ ስራ እንደሚመለስ ገልጿል። የዝዋይ
ዩክሬን ሪዞርት ወደ ስራ ለመመለስ ከአንድ አመት በላይ የተገና ጊዜ የሚፈጅ ሲሆን የሻሸመኔው ኃይል ሪዞርት ቀረንጫፍ ግን የግድ እንደ አዲስ መገንባት ስለሚጠይቅ ወደ ስራ ለመመለስ በትንሹ 3 አመታትን እንደሚፈጅ አትሌት ኃይል ተናግሯል። የኢትዮጵያ ኢንቨስትመንት ኮሚሽን ከዚህ በፊት በነበሩ ሁከቶች ምክንያት ለወደሙ ኢንቨስትመንት ፕሮጀክቶች በባለሙያ በማስጠናት ካሳ መክፈሉ ይታወሳል። የኦሮሚያ ኢንቨስትመንት ቢሮ ባሳለፍነው ሳምንት ከድምጻዊ ሀጫሉ ሁንዴሳ ሞት በኋላ በተፈጠሩ ሁከቶች በክልሉ ለወደሙ ኢንቨስትመንቶች ድጋፍ እንደሚያደርግ መናገሩ አይዘነጋም። ሰኔ 23 ምሽት የድምጻዊ ሀጫሉ ሁንዴሳ ግድያ ከተሰማ በኋላ የተለያዩ ውድመቶችና ጥቃቶች ከደረሱባቸው አካባቢዎች መካከል ሻሸመኔ አንዷ ናት። ለመሆኑ በሻሸመኔ ቤት ንብረት የወደመባቸው ሰዎች በምን ሁኔታ ላይ ናቸው ሲል ቢቢሲ ዘገባ ሰርቷል። ቢቢሲ አነጋገርኳቸው ያላቸው ግለሰቦች የስራ ቦታ፣ ፋብሪካ፣ ህንጻ፣ መኖሪያ ቤቶች መውደማቸውንና በርካቶችም የነበራቸውን ሁሉ በጥፋቱ አጥተው ባዶ እጃቸውን ቀርተዋል። ስለወደመው ከማውራት ስለተረፈው ማውራቱ ይቀላል የሚሉ ተጎጂዎች በአንድ ድምጽ መንግስት ቶሎ ቢደርስልን ሲሉ ይደመጣሉ። የአርቲስቱ ግድያ ከተሰማ በኋላ በኦሮሚያ ክልል 523 መኖሪያ ቤቶች ተቃጥለዋል። 499 መኖሪያ ቤቶች ደግሞ ጉዳት እንደደረሰባቸው የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ ተናግረዋል። የክልሉ ቃል አቀባይ አቶ ጌታቸው ባልቻ ለቢቢሲ እንደተናገሩት በክልሉ በተፈጸመው ውድመት ቤት ንብረታቸውን አጥተው የመንግስት እርዳታን የሚሹ ሰዎች ቁጥር ከ10000 በላይ እንደሚገመት አመልክተዋል። በሻሸመኔ ቀበሌ 10 ውስጥ ከባለቤታቸው ከሶስት ልጆቻቸው ጋር የሚኖሩት ግለሰብ በወቅቱ ጥቃት ከደረሰባቸው መካከል አንዱ ናቸው። ግለሰቡ እንዳሉት በነበረው አለመረጋጋት ቤት ንብረታቸው ሙሉ በሙሉ ወድሟል። ግለሰቡ ተወልደው ያደጉት ሻሸመኔ መሆኑን ተናግረው ወላጆቼ የተወለዱት አያቶቼ የሚኖሩት እዚህ ነው ሲሉ ከሻሸመኔ ውጪ የሚያውቁት ቦታ እንደሌለ ተናግረዋል። የቤቴ ጣሪያው፣ በሩ፣ መስኮቱ ተነቃቅሎ ተሰባብሯል የሚሉት ግለሰቡ ንብረታቸው ሙልጭ ተደርጎ መዘረፉንም ነው የገለጹት። ቤት ንብረታቸው ሲወሰድም በስፍራው የነበሩ ቢሆንም ለመከላከልም ሆነ ንብረታቸውን ለማትረፍ የሚያስችል ሁኔታ እንዳልነበር የሚናገሩት ግለሰቡ በጓሮ በኩል በሚገኝ ሌላ መውጫ ሾልከው ህይወታቸውን ለማትረፍ ከቤታቸው አቅራቢያ ወደሚገኘው ቅዱስ ዮሐንስ ቤተ ክርስቲያን መሸሻቸውን ያስታውሳሉ። እኚህ የሶስት ልጆች አባት የሆኑት ግለሰብ በአካባቢያቸው ካሉ ነዋሪዎች ተለይተው ጥቃት እንደደረሰባቸው እንደሚያምኑም ነው ያስረዱት። በአካባቢያቸው ቤቶች ሲቃጠሉ የአንዱን ቤት ከሌላኛው ለመለየት ጥቃት ፈጻሚዎቹ የብሔርና የሃይማኖት ሽፋን መጠቀማቸውንም ይገልጻሉ። ግለሰቡ በአሁኑ ሰዓት ልጆቻቸውን ወደ ሐዋሳ አሽተው እሳቸው ደግሞ በሻሸመኔ ከተማ በሚገኝ ቤተ ክርስቲያን ውስጥ ተጠልለው እንደሚገኙ ገልጸዋል። ከእርሳቸው ጋር 80 ያህል ንብረታቸው ወደመባቸው ሰዎችም ተጠልለው እንደሚገኙ ነው ያስረዱት። ግለሰቡ እንደሚናገሩት የአካባቢው አስተዳደር ያረፉበት ድረስ በመምጣት ድጋፍ ያደረገላቸው ቢሆንም ወጥ አለመሆኑን አስረድተው በመጠኑም ቢሆን ለሁሉም የሚበቃ አለመሆኑን ገልጸዋል። በተለያየ ጊዜ ከከተማው አስተዳደር ጋር ስብሰባ ማድረጋቸውን ከቀበሌና ከፌዴራል መጣን ያሉ ሰዎች እንዳናገሯቸው የወደመ ንብረታቸውንም መመዝገባቸውን በመግለጽ አስተማማኝ የሆነ ድጋፍና መደረግ ያለበትን ግን አለመስማታቸውን ተናግረዋል። እኚህ በቤተ ክርስቲያን ውስጥ ተጠልለው የሚገኙት ግለሰብ በአሁኑ ወቅት ከዚህ በኋላ የት ነው የምንሄደው? እንዴት ነው የምንኖረው? ህይወታችንን እንዴት ነው የምንቀጥለው? የሚሉ ጥያቄዎች መልስ እንደሚያሳስቧቸው ይገልጻሉ። ሌላኛው ቢቢሲ ያነጋገራቸው ቤት ንብረታቸው የወደመባቸው ግለሰብ አደጋው በደረሰባቸው ወቅት ቤታቸው ውስጥ የእርሳቸው ልጆች ጨምሮ በእንግድነት የመጡ ሁለት ልጆች እንደነበሩ ይናገራሉ። ሻሸመኔ ውስጥ በንግድ ስራ ተሰማርተው እየኖሩ እንደነበር የሚገልጹት ግለሰቡ ባለትዳርና የሁለት ልጆች አባት መሆናቸውን አንድ የማደጎ ልጅ አብሯቸው እንደሚኖር ተናግረዋል። በወቅቱ የባለቤታቸው ወንድም ሁለት ልጆች በእንግድነት መጥተው አብሯቸው እንደሚኖሩ የሚገልጹት እኚህ ግለሰብ ሰፈራቸው ውስጥ ጥቃት አድራሾቹ መጥተው ስማቸውን እየጠሩ በራቸውን ሲደበድቡ ግቢ ውስጥ ለእቃ ማስቀመጫነት ወደ ተሰራች አነስተኛ ክፍል ሰባት ሆኖ ገብተው መደበቃቸውን ያስታውሳሉ። የስኳር ህመምተኛ መሆናቸውን የሚናገሩት እኚህ ግለሰብ በዚያ ችግር ውስጥ ሁሉ ልጃቸው መድኃኒታቸውንና ስልካቸውን ኪሳቸው ውስጥ መክተታቸውን ገልጸዋል። በሚኖሩበት ሰፈር ውስጥ የእርሳቸው መኖሪያ ተመርቶ ጥቃት እንደደረሰባቸው የሚገልጹት እኚሁ ግለሰብ በወቅቱ የግቢያቸውን በር ጥሰው የገቡት ጥቃት አድራሾች መኪናቸውን በመሰባበርና ገፍተው ከግቢ በማስወጣት በእሳት መለኮሳቸውን ተናግረዋል። መኖሪያ ቤታቸውን ቢሆን መሰባበሩንና መዘረፉን የሚናገሩት ግለሰቡ ዋናውን ቤት ሰባብረው ከጨረሱ በኋላ ተደብቀን ወደ ነበርንበት ክፍል መጥተው በሩን መደብደብ ጀመሩ ሲል ያስታውሳሉ። በወቅቱ እዚያው ባሉበት ክፍል ሆነው አደጋውን ከመቀበል ወጥተው ልጆ
ልጆቻቸውና ባለቤታቸውን እንዳይነኩባቸው መማጸን ጀመሩ። ከጥቃት አድራሾቹ መካከል አንድ ወንድና አንድ ሴት ወደፊት መጥተው እነርሱን ማንንም እንደማይነካቸው እንደተናገሩና ከግቢያቸው ወጥተው እንዲሄዱ እንደተፈቀደላቸው ያስታውሳሉ። ከቤታቸው ወጥተው እየሄዱ በነበረበት ጊዜ የማያውቁት ሰው ደውሎ የልጆቻቸውና የእርሳቸው ህይወት እንዲተርፍ ከፈለጉ ገንዘብ እንዲከፍሉ መጠየቃቸውን የሚናገሩት እኚህ ግለሰብ በተለያየ ወቅት ጥቃት የደረሰባቸው ሰዎች ጋር እየተደወለ ጥቆማ እንዳያደርጉ ማስፈራሪያ እንደሚደርስም ተናግረዋል። በወቅቱ የተጠለሉበት ፖሊስ ጣቢያም ተኩስ እንደነበር የሚገልጹት ግለሰቡ ከመምሸቱ በፊት መሃል ከተማ ወደሚገኙ የቅርብ ወዳጆቻቸው ጋር ሄደው መጠለልን መምረጣቸውን ይናገራሉ። ጥቃቱ በደረሰበት ወቅት ከተማ ውስጥ የጸጥታ አካላት ቢኖሩም ተደራሽ ባለመሆናቸው ችግሩ መድረሱን ተናግረው መንግስት እንዲያቋቁማቸው ጠይቀዋል። የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ ግን ቤት ንብረታቸው የወደመባቸው የአንድ ብሔር ወይም የአንድ ሃይማኖት ተከታይ ብቻ አይደሉም ብለዋል። በአንድ ብሔርና ሃይማኖት ብቻ ላይ ያነጣጠር አልነበረም፣ ሁሉም ብሔርና ሃይማኖት ተከታዮች ጉዳት ደርሶባቸዋል ይላሉ አቶ ጌታቸው። ንብረታቸው የወደመባቸውን ሰዎች መልሶ ለማቋቋም የክልሉ መንግስት ትኩረት ሰጥቶ እየሰራ መሆኑንም ተናግረዋል። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ በተፈጠረው አለመረጋጋት በኦሮሚያ ክልል በቁጥጥር ስር የዋሉ ሰዎች ቁጥር 7000 በላይ መሆኑን የሚገልጹት አቶ ጌታቸው በቁጥጥር ሰዎች ከዋሉት ሰዎች ጋር በተያያዘ ፖሊስና አቃቢ ህግ ከ5000 በላይ የሚሆኑ መዝገቦች በተጠርጣሪዎች ላይ ክስ መመስረታቸውንም አመልክተዋል። የአማራ ብሔራዊ ንቅናቄ አብን ታላቁ የኢትዮጵያ ዳሴ ግድብ አሁን ላለበት ደረጃ እንዲበቃ ያደረጉ ሰዎችንና ተቋማትን አመሰገነ። ንቅናቄው የታላቁ የኢትዮጵያ ዳሴ ግድብ የመጀመሪያ ዙር የውሃ ሙሌት መጠናቀቁን አስመልክቶ ባወጣው መግለጫ ግድቡ ውሃ መያዙ እንዳስደሰተው ገልጿል። ኢትዮጵያ በአባይና በሌሎች የውሃ ሀብቶቿ ተጠቃሚ ለመሆን የምታደርገው ጥረት በመደገፍ ከዚህ በተጻራሪ የሚነሱ ሐሳቦችን ወጥ በሆነ አቋም በመቃወም አባይ የኢትዮጵያውያን ብሔራዊ ማንነትና ህልውና አካል መሆኑን አስመረ ሳስገነዝብ ቆይቻለሁ ብሏል። ድርጅቱ የታላቁ ዳሴ ግድብ የውሃ ሙሌት ቀድሞ በተያዘለት የጊዜ ገደብ እንዲካሄድ አቋም በመያዝና በአባይ ጉዳይ ላይ ሰነድ በማዘጋጀት ጭምር አቋሙን ሲገልጽ መቆየቱንም አስታውሷል። ከተመሰረትኩበት ጊዜ አንስቶ ግድቡን በትኩረት ስከታተለው ቆይቻለሁ የሚለው አብን የመጀመሪያው ውሃ ሙሌት መጠናቀቁ ለሀገራችን ብሎም ለህዝባችን ታላቅ ድል ነው ብሏል። በዚህ አጋጣሚ ለግድቡ ግንባታ ድጋፍ ላደረገው የኢትዮጵያ ህዝብና በድርድር ሂደት ሙያዊና የዜግነት ግዴታቸውን ለተወጡት ተደራዳሪዎች እንዲሁም ግድቡን አሁን ላለበት ደረጃ እንዲበቃ አስተዋጽኦ ላበረከቱ አካላት ሁሉ አብን ምስጋናውን አቅርቧል። የግድቡ ግንባታ ዳር እንዲደርስ በዲፕሎማሲውም ሆነ በግንባታው ሂደት ገና ብዙ የሚቀረው መሆኑን በመገንዘብ የሚመለከታቸው አካላት ሁሉ ለግድቡ ዳር መድረስ በጥንቃቄ መስራታቸውን እንዲቀጥሉ ንቅናቄው አሳስቧል። የህዳሴ ግድብን በመሰሉ አገራዊ ጉዳዮች ላይ ከሚመለከታቸው አካላት ጋር ሁሉ ተባብሮ መስራቱን እንደሚቀጥልም ፓርቲው አስታውቋል። ኢትዮኤፍኤምን የዘገበው ኡስታዝ ጀማል በሽር አህመድ የታላቁ የኢትዮጵያ ዳሴ ግድብ የውሃ ሙሌትን በተመለከተ የደስታ መግለጫቸውን ይፋ አድርገዋል። ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጋር በዚሁ ጉዳይ እንደተነጋገሩም ገልጸዋል። ኡስታዝ ጀማል በሽር በፌስቡክ ሰሌዳቸው ላይ ባሰፈሩት የደስታ መግለጫ ደስ ብሎኛል፣ ደስ ይበላችሁ፣ በዛሬው ዕለት ጠቅላይ ሚኒስትራችን ዶክተር አብይ አህመድ ደውለው አናግረውኛል ብለዋል። አሜሪካን በመጡ ወቅትም በሰላም ፋውንዴሽን የበድር ጉባኤ ላይ የተገናኘነውን ተዋውሰናል። በንግግራቸውም በአባይ ጉዳይ ላይ ለተገኘው ድል እንኳን አደረሰህ እንኳን ደስ አለህ ብለውኛል ያሉት ኡስታዝ ጀማል ጠቅላይ ሚኒስትር አብይ በሀገራችን ለሚካሄደው ማንኛውም የልማት ጉዞ ከሆይሆይታ የራቀ እውቀትና ሚዛናዊነትን ይዘን መጓዝ ግድ ነው እንዳሏቸውና አካሄድህን ወድጄልሃለሁ፣ በርታ፣ ጠንክር በማለት እንዳበረታቷቸው ነው ይፋ ያደረጉት። ጠቅላይ ሚኒስትሩ አክለውም ከግብፁ ዓለም ጋር በተያያዘ ወላሂ ብዬ ያረጋገጥኩላቸው አንጎዳችሁም ቃሌ ሁሌም ከልጅነቴ ጀምሮ የምጠቀምበት ቃል ነውና አይታጠፍም። ግብጾች ቢረዱት ኖሮ ውሃውን ልከንላቸው በእነሱ በረሃ ከሚተን እኛ ጋር ብዙ እንዲቀመጥላቸው በወደዱ ነበር። በሀገርም ሙስሊምም ክርስቲያንም ሳንል በጋራ ለሀገራችን መስራት አለብን። ለማንኛውም አንተም ሆንክ መሰሎች ለምታደርጉ ስራ ከልብ አመሰግናለሁ። በሌላም ጊዜ እየደወልኩኝ እየተመካከርን ብዙ ስራ እንሰራለን ብለውኛል ነው ያሉት ኡስታዝ ጀማል። በእኔ በኩል ኢትዮጵያ ለአረብኛ ቦታ እንድትሰጥና በዚህ ዘርፍ ብዙ መስራት እንዳለብን አስታውሻለሁ ያሉ ሲሆን በሀገራችን ድንበር ዙሪያ በተለይም በቤንሻንጉል ከፍተኛ ትኩረት እንዲሰጥና አካባቢው ላይ አስፈላጊው ስራዎች እንዲሰሩ ለጠቅላይ ሚኒስትሩ ማመላከታቸውን አስረድተዋል። በአጠቃላይ በሀገር ላይ መልካም ነገር እንዲመጣ በፍትህ እንዲበረቱና ለተያያዙት ኢትዮጵያን የማልማት ስራ ከልብ አመስግኛለሁ። በቀጣይም በማንኛውም ሀገርን በሚጠቅም ጉዳይ ላይ ከጎናቸው መሆኔን አረጋግጫለሁኝ ብለዋል። በሂደት
እድገት ከአባይ ጋር በተያያዘ በጋራና በአካል ተገናኝተን የምንደሰትበት ቀን ቅርብ እንደሚሆን አስተውሰውኝ ተሰነባብተናል ያሉት ኡስታዙ እንዲህ አይነት የሚተናነስና ተሁት የሆነ የሀገር መሪ ስለሰጠን አላህን አመሰግነዋለሁ መልካም መንገድ ሁሉ ያመላክተው ዘንድም የዘውትር ጸሎቴ ነው ሲሉ መልካም ምኞታቸውን ገልጸዋል። የህዳሴ ግድቡ የመጀመሪያ ዙር የውሃ ሙሌት ለኢትዮጵያውያን ድል መሆኑ በስፋት እየተነገረ ይገኛል። ከዚህ ድል ጀርባ ደግሞ በግድቡ ግንባታ ስራም ሆነ በዲፕሎማሲው ዘርፍ ከፍተኛ አስተዋጽኦ ያበረከቱ ጀግኖች እንዳሉ አይዘነጋም። ለግንባታው የሚሆነውን ገንዘብ በማዋጣቱ ረገድ በሀገር ውስጥም ሆነ በውጭ ሀገር የሚገኙ ኢትዮጵያውያንና ትውልድ ኢትዮጵያውያን ገድልም የሚረሳ አይደለም። ጀግና ከሚባሉት መካከል በርካታ ኢትዮጵያውያን እንደ ብሔራዊ ጀግና የሚመለከቷቸውና ለአበረክቷቸው ሁሌም የሚያመሰግኗቸው ኢንጂነር ስመኘው በቀለ አንዱ ናቸው። ለመሆኑ የግድቡን ሙሌት በተመለከተ የኢንጂነር ስመኘው በቀለ ቤተሰቦች ምን አሉ ሲል አላይና ማርኛ ዘገባ ሰርቷል። ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ሙሌት በተያዘለት እቅድ መሰረት በመፈጸሙ ከፍ ያለ ደስታ እንደተሰማው የቀድሞ የግድቡ የግንባታ ፕሮጀክት ዋና ስራ አስኪያጅ የኢንጂነር ስመኘው በቀለ ልጅ ተናገረ ይላል ዘገባው። የሙሌቱን መጠናቀቅ ዜና ከአያቱ መስማቱን የተናገረው በእምነት ስመኘው በቀለ መላ የቤተሰቡ አባላት በተሰማው በስርዓት መደሰታቸውን ገልጿል። ቤተሰቡ የተሰማውን ደስታ ለማጋራት ወዲያውኑ ለውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ስልክ መደወሉንም የተናገረ ሲሆን ሚኒስትሩ አይዟችሁ የጀግና ልጆች ናችሁ እንዳሏቸውም ነው የገለጸው። በእምነት ስመኘው በአዲስ አበባ ዩኒቨርሲቲ የሶፍትዌር ምህንድስና የሁለተኛ ዓመት ተማሪ ነው። ኢንጂነር ስመኘው ኢትዮጵያ በአባይ ላይ የገነባች ያላችሁን ታላቁን የህዳሴ ግድብ ግንባታ በፕሮጀክት ስራ አስኪያጅነት የመሩ የመጀመሪያ ኢትዮጵያዊ ናቸው። ህይወታቸው እስካለፈበት እስከ ሐምሌ 19 ቀን 2010 ዓ.ም ድረስም ግንባታውን በስራ አስኪያጅነት መርተዋል። ኢንጂነሩ ከታላቁ ህዳሴ ግድብ ስራ አስኪያጅነታቸው አስቀድሞም በጊልገል ጊቤ ቁጥር 1 እና ቁጥር 3 የኃይል ማመንጫ ግድብ የግንባታ ፕሮጀክቶች በምክትልና ዋና ስራ አስኪያጅነት አገልግለዋል። ላበርክቷቸው ዘወትር ሲያመሰግኗቸው የሚደመጡ በርካታ ኢትዮጵያውያን እንደ ብሔራዊ ጀግና ሲጠቅሷቸው መመልከትም የተለመደ ነው። የኢንጂነሩ ሶስተኛ የሙት ዓመት ሊሞላ የቀናት ዕድሜ ብቻ ይቀረዋል።